የፌደራል ጠቅላይ አቃቤ ሕግ የአርቲስት ሀጫሉ ሁንዴሳ ግድያን በተመለከተ ከትናንት በስቲያ የጀመረውን የአቃቤ ሕግ ምስክሮችን ቃል ማሰባሰቡን ሂደት ትናንት ሲያጠናቅቅ ይህንንም የተመለከተው የአርቲስቱ ቤተሰቦች በታደሙበትና በግድያው የተጠረጠሩ አራቱም ተከሳሾች በተገኙበት ነው። በፌደራል ከፍተኛ ፍርድ ቤት ለደታ ምድብ ችሎት የጸረ ሽብርና የሕገ መንግስት ጉዳዮች ወንጀል ምርመራ እየታየ ያለው የአርቲስት ሀጫሉ ሁንዴሳ ግድያ የወንጀል ምርመራ የችሎት ሂደቱ ከዚህ ቀደም አቃቤ ሕግ ባቀረበው ክስ ላይ ክርክሩ እንዲቀጥል ፍርድ ቤቱ ለህዳር 23 እና 24 ቀጠሮ ሰጥቶም ነበር። በዚሁ ላይ ተጨማሪ ማብራሪያ እንዲሰጡን የፌደራል ጠቅላይ አቃቤ ሕግ የህዝብ ግንኙነት ኃላፊ አቶ አወል ሱልጣንን አነጋግረናቸው ነበር። የምርመራ ስራችንን አጠር ባለ ጊዜ ገደብ ውስጥ አጠናቀን ክስ መስርተን በአራት ተከሳሾች ላይ ጉዳዩ ወደ ፍርድ ቤት ወስደን ክርክር ስናደርግ ነበር የቆየ ነው። እንደምታውቁትም በአለፉት ችሎቶች ክሱ ተነቦላቸው በክሱ ያሏቸው መቃወሚያዎች ካቀረቡ በኋላ በመቃወሚያዎች ላይ አቃቤ ሕግ መልስ ሰጥቶ ስለነበረ በዛ መልስ ላይ ፍርድ ቤት መምሮ ብይን ሰጥቶ ነበር። በዛ መሰረትም አቃቤ ሕግ ምስክሮች ማሰማት እንዲጀምር ታዞ ነበር። ለትናንት ወዲያ ቀጠሮ ተይዞ የነበረው በዚህ መሰረት ከሁለት ቀናት በፊት ምስክሮቻችን ማሰማት ጀምረን ነበረ። ስለዚህ እስከ ትናንትና ድረስ ባለው ሁለት ቀናቶች ውስጥ እነዚህ ምስክሮች እንዲሰሙልን አድርገናል ማለት ነው። በፌዴራል ጠቅላይ አቃቤ ሕግ የተደራጁና ድንበር ተሻጋሪ ወንጀሎች ዳይሬክቶሬት ዳይሬክተር አቶ ተመስገን ላጲሶ በበኩላቸው ለዶችቬሌ እንዳሉት ለሁለት ቀናት በቆየው ምስክሮች ቃል የመስማት ሂደቱ ከተዘጋጁት 13 ምስክሮች የ10ሩ ተሰምቷልም። ተከሳሾች ላይ የዘረዘርናቸው 13 ምስክሮች ውስጥ ትናንትናና ከትናንት ወዲያ በነበረን የችሎት ውሎ 10 ምስክሮችን አቅርበን አሰምተናል። እኛ በኩል በበቂ ሁኔታ ስላስረዳን ፍርድ ቤቱም ብይን እንዲሰጥ ጠይቀናል። አቃቤ ሕግ ያቀረባቸው የሰውና የሰነድ ማስረጃ ያቀረበውን የሽብር ወንጀል ክስ አስረድቷል አላስረዳም የሚል የፌደራል ጠቅላይ አቃቤ ሕግ የህዝብ ግንኙነት ኃላፊ አቶ አወል ሱልጣን እንደሚሉት ከምስክሮች ቃል በተጨማሪም የሰነዶች ማስረጃዎችም ለፍርድ ቤቱ ቀርበዋል። ስለዚህ ምናልባት የሚሆን በቀጣይ ፍርድ ቤት የአካሄዱን የምርመራ ስራ አጠናቆ በሰጠው የቀጠሮ ዕለት ምስክሮች እንዲከላከሉ ብይን ይሰጣል ብለን እንጠብቃለን። ከአንደኛ እስከ ሶስተኛ ያሉት ተከሳሾች ለየዋሚ ከበደ ገመቹና አብዲ አለማየሁ የግል ጠበቃ ለማቆም አቅም እንደሌላቸው ሲገልጹ፣ አራተኛ ተከሳሽ ላምሮት ከማል በበኩሏ የግል ጠበቃ ለማቆም አቅም ቢኖራትም የሚቆምላት ጠበቃ ማጣቷን ለፍርድ ቤቱ ገልጻ ነበር። በዚሁም ፍርድ ቤቱ ተከላካይ ጠበቃ እንዲቆምላቸው ባዘዘው መሰረት ለአራቱም መንግስት ተከላካይ ጠበቃ እንዳቆመላቸው የፌደራል ጠቅላይ አቃቤ ሕግ የተደራጁና ድንበር ተሻጋሪ ወንጀሎች ዳይሬክተሩ አቶ ተመስገን ነግረውናል። ለአራቱም ተከሳሾች መንግስት ተከላካይ ጠበቃ መድቦላቸው በተከላካይ ጠበቃ ነው ክርክራቸውን ያካሄዱት። ፍርድ ቤቱ በጉዳዩ ላይ ብይን ለመስጠት ለየካቲት 10 ቀን 2013 ዓ.ም ተለዋጭ ቀጠሮ ይዟል። በአርቲስት ሀጫሉ ሁንዴሳ የግድያ ወንጀል ተጠርጥረው የተከሰሱት አራት ተከሳሾች በ1996 በወጣ የወንጀል ህግ አንቀጽ 32 ዝባር 1 እንዲሁም ሽብርተኝነትን ለመከላከልና ለመቆጣጠር የወጣ አዋጅ 1176 ዝባር 2012 አንቀጽ 3ን በመተላለፍ መከሰሳቸው ይታወሳል። ሰኔ 22 ከምሽቱ 3 ሰዓት አርቲስት ሀጫሉ ሁንዴሳ መገደሉን ተከትለው በኦሮሚያ በተለያዩ አካባቢዎች ህውከት መቀስቀሱም አይዘነጋም። ለዶቼ ቬለ የተጠናቀረው ዘገባ ስዩም ጌቱ ነኝ፣ አዲስ አበባ።